ዳሽን ባንክ ቁጠባን ያበረታታል የተባለለት ዳሽን ዋሊያ ዳረንጎት የተሰኘ አገልግሎትን ይፋ አደረገ። 25ኛ ዓመት ኢዮቤልዩ በአሉን ይያከበረ የሚገኘው ባንኩ የደንበኞች ቀንን በማስመልከት ከመቶ በላይ ለሚሆኑ ደንበኞች ሽልማት አበርክቷል። ቤተልሔም አሻግሬ 25ኛ ዓመት ኢዮቤልዩ በአሉን በማክበር ላይ የሚገኘው ዳሽን ባንክ የባሉ አንዱ አካል የሆነውን የደንበኞች ቀንን በማስመልከት ከ100 በላይ ለሚሆኑ ደንበኞቹ በወዳጅነት አደባባይ ሽልማት አበርክቷል። የባንኩ ዋና ጥንካሬ የሆነው የደንበኞችን አስተያየት እየተቀበለና ስተትን ያረመ መምጣቱን ያሉት የባንኩ ዋና ስራ አስፈጻሚ አቶ አስፋለሙ ደንበኞች ላደረጉት አስተዋጽኦ ምስጋና ቀርቧል። የባንካንቹ የጥንካሬ ዋና መሰረት የሆነው የደንበኞችን አስተያየትና ተክሳጽ በግብረ መልስ በጥልቀት እየተመለከተና እየገመገመ ለተሻለ ነገና ለተሻለ አገልግሎት ስተቶችን ያረመና ወቅታዊ ስልቶችን እየተገበረ መምጣቱ ነው። ለዚህም አሁንም ውድ ደንበኞቻችንን ትልቅ ባለውለታችን ስለሆናችሁ ምስጋናችን የላቀ ነው። አብዝተንም እናመሰግናችኋለን። ዳሽን ባንክ ተቀላላ ሀብቱን ወደ 67 ቢሊዮን ብር ማድረሱን የገለጸ ሲሆን የባንኩ ተቀላላ ካፒታልም ወደ 8.57 ቢሊዮን ብር ከፍ ማለቱም ተጠቁሟል። በአሁኑ ጊዜ የደንበኞች ፍላጎትና ባህሪ የተለዋወጠ መምጣቱን ያነሱት አቶ አስፋው ባንኩ ደንበኛን ማዕከል ያደረገ የግንባታ ማዕከል ለመገንባት እየሰራ መሆኑንም ጠቁመዋል። በባንኩ ዘርፍ የተሰማራን አገልግሎት ሰጪዎች ራሳችንን ወደ ውስጥ እንድንመለከትና ከጊዜው ጋር እንድንራመድ የቻል ነው። የደንበኞች ፍላጎትና ባህሪ ከጊዜ ወደ ጊዜ እያደገና እየተለወጠ በመምጣቱ ነው። አሁን ያለው መሰረታዊ መርህ ደንበኛ ወደ ባንክ ሳይሆን ባንክ ወደ ደንበኛ በመሆኑ ባንካችን ይህንን ለማሳለጥ በቴክኖሎጂ ላይም ጥናትና ውጤትን መሰረት ያደረገ ኢንቨስትመንት እያደረገ ይገኛል። የአገልግሎት ጥራታችንን ለማሳደግ በእውነት ደንበኛ ማዕከል የሆነ ተቋም ግንባታውን ለማድረግ እንዲሁም እያደገ ስለመጣው ወጪ ለመቆጣጠር ባንካችን በደንበኛ ግንኙነት አስተዳደር ወይም በሲአርኤም በኢንተርፕራይዝ የሀብት አስተዳደርና ብቃት ያለው ከፍተኛ የዳታ ማዕከል ግንባታ ላይ ባጀት በጀቶ እየተንቀሳቀሰ ይገኛል። ከዚህ በተጨማሪም ባንኩ ቁጠባን ያበረታታል የተባለለት ዳሽን ዋሊያ ዳረንጎት የተሰኘ አገልግሎትን ማስተዋወቋል። አገልግሎቱ ደንበኞች በሚቆጥቡትና በሚያመጡት የውጭ ምንዛሬ መሰረት አጭር የጽሑፍ መልእክት የሚደርሳቸው ሲሆን ባንኩም ለደንበኞቹ ስጦታ የሚያበረክትበት ስለመሆኑም ዋና ስራ አስፈጻሚው አስረድተዋል። ዛሬ ያስተዋወቅነው ፕሮግራም የዳሽን ዋሊያ ዳረንጎት ፕሮግራም ይባላል። ይህ ፕሮግራም ቁጠባን ለማስፋፋት እንደዚሁም ደግሞ የውጭ ምንዛሬ ግኝታችንን ለመጨመር ለደንበኞቻችን ማበረታቻን ያደረግነው ማለት ነው። ስለዚህ ደንበኞቻችን ወደ ባንኩ ተቀማጭ በሚያመጡበት ጊዜ እንደዚሁም ደግሞ የውጭ ምንዛሬ በሚያመጡበት ጊዜ የሚያጠራቅሟቸው ዳረንጎቶች ይኖራሉ። እነዚህ የተጠራቀሙ ዳረንጎቶች ደግሞ መልሶ ለደንበኛው ደግሞ ካሽባክ እንለዋለን ወይም ደግሞ ዲስካውንት የቅናሽ አገልግሎት ያገኛሉ ማለት ነው። ስለዚህ አሞሌያቸውንና ካርዳቸውን በመጠቀም ከገበያ ሄደው በሚገበያዩበት ጊዜ በተወጣው ፕሮግራም መሰረት ያንን ዳረንጎት ያላቸው ቅናሽ ከ1% ጀምሮ እስከ 20-30%ም የሚያገኙበትን ሁኔታ ያመቻቸ ስርዓት ነው። ይህ አገልግሎትም በሀገሪቱ ተቀማጭን ለማሰባሰብ የሚደረገውን ጥረት የሚያግዝ መሆኑንም አቶ አስፋው ገልጸዋል። ይሄ በሀገራችን ያለውን ተቀማጭ ለማሰባሰብ የምናደርገውን ጥረት የበለጠ ያበረታታል ማለት ነው። ስለዚህ ብዙ ጊዜ እንደምናየው ገበያችን ላይ እጣዎችን በማውጣት ነው ሽልማት እየተሰጠ ያለው። ይሄ ግን ከባንኩ ጋር ቁርኝነትን ፈጥሮ እያንዳንዱ የሚያገኘውን ጠቀሜታ የሚያገኝበትን አይነት ሁኔታ ያመቻቸ ስርዓት ነው ብለን እናስባለን። ዛሬ ዳሽን ባንክ ጋር የሚቆጥብ ሰው በየወሩ ያንን እየመዘንን ለዳረንጎቱ ብቁ የሚያደርገው ነገር ከሆነ ዳረንጎቶች እየተሰጧቸው ይሄዳሉ ማለት ነው። አዲስ ይፋ የተደረገው ይህ አገልግሎት ከሰኔ 16 ጀምሮ በስራ ላይ እንደሚውልም ተጠቁሟል። በ50 ሚሊዮን ብር የተፈቀደ ካፒታልና 10 ቅርንጫፎችን በመክፈት ከ1988 ዓመተ ምህረት ጀምሮ ስራ የጀመረው ዳሽን ባንክ በአሁኑ ወቅት ከ450 በላይ ቅርንጫፎች ያሉት ሲሆን ከ3 ሚሊዮን የሚልቁ ደንበኞች እንዳሉትም ተመላክቷል።